تسرح لقن بادونك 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 تاغني على بادونك بادونك السوات اللي قالك بادو بادونك ياسكنا لقد دعوت لالبوك يزه هناك نو بقى مندنو شيطان يالك اندا سو نو متاورو بوكون يزه اه بوكو وي سرقو يوسدو نو بلا اد كراسات ليو هناك نو اسو اسغبطو سيملس بوالا سيايو برو يلم هناك نو يمطال أهون ما سيأيو يعلم برو ودثايتشن. أنديشي أربعة سوستيشي أرات زيرو سوست. أنديشي أرات زيرو سوست زيرو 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 إيشي أرات زيرو سوست. ባለቤቴ ውጪ ነው ያለችው አረብ ሀገር አንተ ግን ያለ ጸጋ ገብተ ጸጉር ቤት ከፍተ እየተሰቃየ ነው ፈጥነ ከቆምክ ላንተ ጸልያል ደህና ነህ ወሉ ሰላም መልካም ነው በጎ ነው ምንድነው ሰራው ጸጉር ቤት ነው እሷ ዱባይ ነው አላ እሷ ያለችው እሷ ዱባይ ነው አላ አንተ ጸጉር ቤት አው ትሰራለህ ግን ባዶ ነኝ ባዶ ነህ ባዶ ነህ ታገኛለህ بادو بادو نه سوات لکالچ بادو بادو نه اهون نگر یکایرا آمین آمین کوئی دجنه مالت من مالت دجنه اباته نه سیمنت انت انا علاق اباته نه یاوطال او اینه ترجمه علاق می او دجنه نه سیمو تجاني مالت من مالت لهم مكتا مالت يانتن دجاني بلو عباتي يون دو دستايلا دستان ها امين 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 تبريش تسرالة بادونو سوامت لكالش بادونو بادونو يمتال يتن دمي غباتو ارب غزي ماريتم غزي چالو በሰብ ነው ከዞት እኔ እግዚአብሔር ሆይ የማይከራከር ቦታ ሲጠኝ ብዬ ለምኛለሁ የለምነው ቦታ ገዝቻለሁ ግን ስሙ አልቀየረም ያው መሰረጃን ሰጥቷል እግዚአብሔር ሆይ አንተ ምንድነው ያለብህ ክርክር አው እኔ መከራከር አው ያልከናለሁ እንትን ያልከ ነው ሊወሰደብኝ ነው ብለንም አው እሱ ችግር የለም በሰብ ነው ግን ማን ያ ቤተሰብ አይደለም እኮ ቤተሰብ ላይ ሰይጣን ከገባ በኋላ ዳብሎ ነው የፈራው ነው እነቲ ነው እነቲ ነው እግዚአብሔር ሰው ايو زاره يتيازباچو نغر بمنفس قدوس عيل الناس لقال امين دجاني ابيت دنانا دنانا اخيابر كله سلام نو سلام نو جيتا هوي اتاي موي يالكن يالكن اه ياسكنا لقد دعوت لالبوك يزه هناك نو بقى مندنو شيطان يالك اندا سو نو متاورو بوكون يزه اه هناك نو አገይ ታለዮ ሚዬ ያጋሰ ያገስ እየሰለበ ነው ይያልክ ግራ ተጋብታል ግራ ገብቻል ወነት ነው ቡኩ ወይ ሰርቆ ይወሰዱ ነው ብለ አድ ከራሳት ለየው ወነት ነው ግን ብሩ ለምን ይያልስ ራሱ ይዛል አው ይያሉ ቡኩ ንዘው ይሄዱ ቆይ ያውጡ ነው እንደ ብሎ በቃ እንዲ ደብ እንዲ ነው ያዘ እንዲኖ ያለኝ ያባቶች አምላክ ከዚህ በኋላ እየበላ ያለው በረከትን መንፈስ ዓለም አሰራር ሲስተም ነው ሰው እየወሰደባ አይደለም የኔ ጌታ ግን ከዚህ በኋላ ጥቂቱን ነገርን ለብዙ አረጋል አሜን አሜን የምትይዘውን የእጆችን ሥራ ባርካላ አሜን የተቸውን ትዳርህን በክብር አመጣታል አሜን በከበረ ሰረገላ ላይ ያወጣለ አሜን ደጀዴ አቤት ከዚህ በኋላ ይግባ ይግባ አሁን የምታስገባው ነገር ይጨምር ይጨምር አው በእግዚአብሔር እሱ አስገብቷ ሲመለስ በኋላ ሲያየው ብሩ የለም ወነት ነው ይመጣል አሁንም ሲያየው የለም ብሩ ወደታች ነው አካውንትን በቃለ ታቋለ አይምሮ እ አቃላ አካውንትን ቁጥር አቃላ ታውቃለ አቃላ እሺ አሁን ልብ ብለ ሲያ ያስከው ንግድ ባንክ ነው ንግድ ባንክም አለ ብራንም አለ ያስከው ነው ያልኩ አሁን ያስከው ንግድ ነው ንግድ ባንክ ነው አዎ እሺ አሁን ልብ ብለ ስማኝ እሺ
ከዚህ በኋላ የደመረ ነው ይሄ ነው ያስከው አካውንት 1040 3400 5 4 0 3 አዎ ልክ ነው ልክ ነው አሜን ያለው ሰው አሜን ይኸውላችሁ ስንት ነው ያልኩት 1000 አውጣው ቡኩን ቡኩን አውጣ አንድ ሺ አርባ ሶስት ሺ አራት ዜሮ ሶስት አንድ ሺ አራት ዜሮ ሶስት ዜሮ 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 እሺ አራት ዜሮ ሶስት ሃሌሉያ አሜን አማኝ አለ ወይ አማኝ አለ ወይ ዛሬ የተበላባችሁ ነገር በአምስት እጥፍ ነው የሚባዛው ምን ነው በደም አሜን ብትለይ ወሰር በደም አሜን ብትለይ ከጎን ያለውን ሰው ዛሬ ይባዛል በሉት በእጥፍ ይባዛል በሉት የደከምክባቸውን ዘመን የተበላባቸውን ምራፍ እግዚአብሔር በእጥፍ ያበዛዋል አንድ ሰው ጮሆ አሜን እንዳጀደ እሺ የት አለ ቡክ እሺ 6 ሚሊዮን በል 6 ሚሊዮን እሺ አሁን ወደዛ ይለወጥ አሜን ስንት ብር አለው አሁን ያለው ትላንት 1000 ብር አወጣው እሺ ካወጣው በኋላ 300 ብር የሆነ እዛ ላይ ያለው ነው ያልኩኝ ብሩን 2390 ነው ያለው ብሩን እንዲያርገው ስንት ብር አለው 2090 2090 ብሩን ያው እንጂ አሁን እዚህ ጋር አልጻፈም በያ ወረቀት ነው እሱ ላይ ስንት ይላል አሁን 6000 6 ሚሊዮን 700 20 ነጥብ 65 አሜን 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 ወይኔ የኔ ጌታ አሜን ኤው ኤው ዘንድሮ ኤው እናንተ ማታዩትን ግን እየገባን በመንፈስ አው ወደ 6 ሚሊዮን ሲቀየር ያ አሜን አሜን ወሰዳት አሜን ብለባ አሜን ወሰር በደም አሜን ብለ አሜን ሄይ አሜን አዙአከን አሜን ራሽላፈ ተቦ አሜን በከፈቲራኔ ህናዲያከሞ እንዴ ባለዋ ከሲባዛ ይታየኛል ባላ ወሰጅ አሜን ብለሽ ወሰድ አሜን ብለ ዛሬ የብዙ ተወሽ ነገር ይቀየራ አቹዱቹቹ ለከበር ዶንያባ አማበላፋ ዲያሳይ ሄይ ሄይ ባላ አሁን ሲባዛ ይታየኛል አሜን ትያለሽ ወይ አሜን ወሰጅ አሜን ብለሽ አሜን ኤው ዛሬ የመናገር የትንቢቱ አቅም ራሱ መንፈስ ቅዱስ ነው አሜን አንድ ሰው ጮህ አሜን ይበላ አሜን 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 እህ ጸጉር ቤት ወደ ፋብሪካ ይቀየር አሜን አሜን አትል አሜን ሄይኔ እሺ በቃ 6 ሚሊዮን ይያልክ ደምር እንጂ አሜን አሜን እሺ ሄይ